እኛ ደም ነው የምንለግሰው የሆነ ፐርሰንት ነው ደም ይሄን ደም ስንለግስ እንደው ደም አድስ ደማችን ይታደሳል እንጂ የምንጎዳ ነገር የለም እነሱ ለኛ የለገሱት ያሉ ግን ነፍሳቸው ነው ይሄ ለነሱ ያንሳል በቃ በደስታ ነው የለገስኩ ያለው ባልንበት ቦታ ባልን አቅም ትንሽ ነገር ናት እቺ ከባድ ነገር አይደለም ትልቅ ነገር አይደለም የሰጠን እነሱ ህይወት ነው የሚሰጡት እኛ ደም ነው የሰጠን አይደለም እቺ ደም ናት ከዚህ በላይ ሌላ ምን የሚሰጥ ነገር ቢኖር ለመከላከያ ቢሰጥ የሚቆረቆር አይደለም ሰው ህይወት እየሰጠ ነው ለሀገር ስለዚህ እኔ ደግሞ እዚህ ደም መስጠቴ በጣም በትንሹ አላፊነቴን ልወጣ በሚል ነው ወደፊትም ከዚህ በላይ የሚኖሩ ነገሮች ከዚህ በላይ ከፍ ያሉ ነገሮችንም እየሰራን የሀገራችን አንድነትን ማስጠበቅ የሀገራችን ሉዓላዊነትን ማስጠበቅ ውጭ ተጽኖች በተለያየ መንገድ ለተጽኖ ለማድረግ የሚመጣ አካላትን እንደማይቻል ማስረዳት መንገር እንዳለብን ነው የሚሰማን በዛ መሰረት እኔም የድርሻዬን ያላፊነቴን ለመወጣት ነው አሁን እዚህ ያለሁት ስንቅ እዚሁ በጽፈት ቤቱ አዘጋጅተን ለመከላከያ ሰራዊት አስረክበናል እንደዚሁም ደግሞ በግንባር ድረስ በመሄድ የጋራ ማዕድ መቋደስ ስራዎችንም ሰርተናል እንደዚሁም ደግሞ ሰራተኛው በየወሩ ከደሞዙ 2.4 ሚሊዮን ብር ለ መከላከያ ሰራዊት ገቢ አድርጓል ማለት ነው በተጨማሪም ለቆሰሉ ወገኖቻችን አሁንም በተከታታይነት ባለው መንገድ የመጠየቅ ስራዎችን እየሰራን ያስተባበርን ነው ምንገኘው በዛሬው ዕለትም በሶስት ወራችን የደም ልገሳ አካሂደናል ከዛም ባሻገር ድጋፍ የማሰባሰብና የተፈናቀሉ ወገኖችንም ለማቋቋም ሰራተኛው በራሱ ተነሳሽነት ድጋፎችን የማሰባሰብ ስራዎች እየሰራ ነው ምንገኘው የጠቅላይ ሚኒስትር ጽፈት ቤት ሰራተኞች ከዚህ ባለፈ በዛሬው ቀን የብሔር ብሔረሰቦች ቀንን ዓለም አቀፍ የጸረ ጾታ ጥቃት ቀንን የጸረ ሙስና ቀንንና የጸረ ኤችአይቪ ኤድስ ቀንን አክብረውሏል። የጠቅላይ ሚኒስትር ጽፈት ቤት ኃላፊ የካቢኔ ጉዳዮች ሚኒስትሩ ተፈሪ ፍቅሬ ኢትዮጵያ የአፍሪካ የብልጽግና ተምሳሌት ለመሆን ለያዘችው የ10 ዓመት እቅድ ስኬት ብዝሃነታችንን አቅም አድርገን ሀብትን ያለ ብክነት እየተጠቀምን ራዕያችንን እውን እናደርጋለን ብለዋል። ኢትዮጵያ የብልጽግና ተምሳሌት እንድትሆን ነው በአፍሪካ የተቀመጠው ራዕይ ማለት ነው። ስለዚህ ያንንም እናሳካበት የ10 ዓመት መርሃ ግብር ወይም ደግሞ እቅድ አውጥተን እየተረባረብን እንገኛለን። ከዚህ አንጻር የኢትዮጵያ የብዙ ብሔር ብሔረሰቦች ቋንቋዎች፣ ባህሎች፣ ልማዶችና ወጎች ባለቤት መሆኗ እንደ አንድ ትልቅ አቅም የሚጠቅመን ነው ማለት ነው ከልማት አንጻር ራያችንን ከማሳካት አንጻር ማለት ድህነት አንገት የሚያስደፋ ነገር ነው ማለት ስለዚህ ህብረ ብሔራዊ እህትማማችነት ህብረ ብሔራዊ ወንድማማችነት ተጠቅመን የኢትዮጵያን አንድነት እናስጠብቃለን ስንል በኢኮኖሚ መበልጸግ መቻል አለብን በኢኮኖሚ ያደገን መሆን አለብን ማለት እውነተኛ ነጻነት የኢኮኖሚ ነጻነት እውነተኛ ነጻነት የመግዛት አቅም ነው